ዋና ዋና ዜናዎች የትግራይ ሰራዊት በቅዱ መሰረት ከሰሜን ሸዋ ኮምቦልቻና ደሴ ከተሞች ለቆ መውጣቱን የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ ገለጹ። አሜሪካ ታላቋ ብሪታንያና ካናዳን ጨምሮ ስድስት ሀገራት በተጋሩ ላይ የተፈጸመ ያለውን የጅምላ እስራት እጅግ እንዳሳሰባቸው አስታወቁ። የፋሽስት አብይ አህመድ ቡድን በርካታ ህጻናት አደንዛዥ እጽ የአልኮል መጠጥ በማጠጣት ወደ ጦርነት በማስገባት እያስፈጀ መሆኑን በትግራይ ሰራዊት የተማረኩ ምርኮኞች ተናገሩ። ደምኗላችሁ አድማጭ ተመልካቾቻችን አበይት ጉዳዮች በማስቀደም በቀኑ የዜና ወጃ ሰዓታችን ላይ እንገኛለን። ከዜናዎች ጋር ንግስቴ ኃይሌ ሰራዊት ውሳኔን ይመለከታል። የትግራይ ሰራዊት በቅዱ መሰረት ከሰሜን ሸዋ ኮምቦልቻና ደሴ ከተሞች ለቆ መውጣቱን የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ በትዊተር ገጻቸው ገለጹ። አቶ ጌታቸው የትግራይ ሰራዊትን ከነበረበት ቦታ የሚያስለቅቅ ኃይል እንዳልነበረና ይህም ያካባቢው ነዋሪዎች የሚመሰክሩት ሀቅ መሆኑን ጽፈዋል። ይህን የአብይ አህመድ ጀነራሎችም ጠንቅቀው ያውቁታል ያሉት አቶ ጌታቸው ረዳ ሁሉም ነገር በእቅዳችን መሰረት እየሄደ ነው ብለዋል። የተቀረው ግን የተለመደው የአብይ አህመድ ቡድን ሰርከስ ነው ብለውታል። አሜሪካ ታላቋ ብሪታንያና ካናዳን ጨምሮ ስድስት ሀገራት በተጋሩ ላይ የተፈጸመ ያለውን የጅምላ በጋራ ባወጡት መግለጫ አስታወቁ። ሀገራቱ በተጋሩ ላይ የደረሰ ያለውን የጅምላ ስራትና አፈሳ ዓለም አቀፍ ሕግን የጣሰ አካሄድ ነው ብለውታል። አስሊ ሞከነን ተጨማሪ አላት። ፋሽስት አብይ አህመድ በአዲስ አበባና የተለያዩ የሀገሪቱ ክፍል በሚኖሩ የትግራይ ተወላጆች ላይ የፈጸመው ያለው የጅምላ እስራትና አፈሳ በበርካታ ዓለም አቀፍ ተቋማትና ሀገራት ውግዘት እየደረሰው ቢሆንም አንዴ ከተጨማለቀው አይቀር በደንብ ልንቦጫረቅ ያለው ሰውዬ ግን መስሚያው ደፍኗል። በትናንትናው ዕለትም አሜሪካና ታላቋ ብሪታንያን ጨምሮ ስድስት ሀገራት በጋራ ባወጡት መግለጫ በኢትዮጵያ በተጋሩ ላይ የተፈጸመ ያለውን አፈሳና የጅምላ እስር እጅግ እንዳሳሰባቸው አስታውቀዋል። ሀገራቱ አሜሪካ፣ ታላቋ ብሪታንያ፣ ካናዳ፣ አውስትራሊያ፣ ዴንማርክና ኒዘርላንድ ሲሆኑ ሰብሰብ ብለው በኢትዮጵያ በርካታ ሺህ ዜጎች በማንነታቸውና በደማቸው ምክንያት በጅምላ እየታሰሩ መሆናቸው በመግለጽ ይህ ዓለም አቀፍ ሕግን የጣሰ አካሄድ እንደሚያወግዙ ባወጡት የጋራ መግለጫ አስታውቀዋል። ሀገራቱ ሁኔታውን በእጅጉ እንዳሳሰባቸው የገለጹ ሲሆን እየተካሄደ ያለውን ነገር ከበቂ በላይ መረጃ እየደረሳቸው መሆኑን በመግለጽ ይህ በአብይ አህመድ የሚዘወረው የኢትዮጵያ ሰብአዊ መብት ኮሚሽን ራሱን ቢሆን የመሰከረው ሀቅ መሆኑን መግለጫው ያመላክታል። በአዲስ አበባና በተለያዩ የኢትዮጵያ አካባቢዎች እየተፈጸመ ያለውን ተጋሩን በጅምላ የማሰርና ማንገላታት ተግባር የሃይማኖት አባቶች፣ ሽማግሌዎች፣ እናቶች ከነ ህጻናቸው የሚያካትት መሆኑን የጋራ መግለጫው የሚያሳይ ሲሆን ይህ በትግራይ በጦርነቱ የተፈጸሙት የዘር ማጥፋት ወንጀሎች ቅጥያ መሆኑን ይጠቁማል። በጅምላ የሚታሰሩት ዜጎች ላይ የሚደረገው አያያዝ ከሰብአዊነት ያፈነገጠ ስለመሆኑም ስድስቱ ሀገራት ያወጡት መግለጫ ያሳያል። በጦርነት የሚፈታ ቀውስ የለም ያለው የስድስቱ ሀገራት መግለጫ በንጹሃን ዜጎች ላይ የሚደርሰው ጉዳት ትናንት ዛሬም ሆነ ነገ የምናወግዘውና የማንቀበለው ነው በማለት በትግራይ ተወላጆች ላይ የተፈጸመ ያለው የህዝብ ማጥፋት ወንጀል ኮንነዋል። በአሜሪካ፣ ታላቋ ብሪታንያ፣ ካናዳ፣ አውስትራሊያ፣ ዴንማርክና ኒዘርላንድ ሲወጣው የጋራ መግለጫ በኢትዮጵያ ጦርነት እየተሳተፉ ያሉት ወገኖች የተኩስ አቁም ስምምነት እንዲያደርጉ የገለጸ ሲሆን የአምባገነኑ